እኛም እንግዲህ ተመልካቾቻችን ወደዚህ ድርጅት ስንመጣ ያው እንኳን አደረሳችሁም ለማለት አዲስ አመት ዋዜማ ላይ ስለሆነ ያለ ነው ሁለት በጎችን ገስተን አስረክበናል ማለት ነው። እንግዲህ የኛን አራያ ተከትላችሁ ተመልካቾች እናንተም እነዚህን የተቸገሩ ወገኖቻችንን እንድታግዙ እንድትረዱ እንድትደግፉ መልእክቴን ማስተላለፍ ፈልጋለሁ። ጤና ይስጥልን ተመልካቾች። እንግዲህ ዛሬ ያለሁት በጎንደር ከተማ ነው። ለአንድ ቀን በነበረኝ ጉብኝት እንግዲህ አንዳንድ ቦታዎች ላይ ስዘዋወር ያየኋቸው ነገሮች ነበሩና ከነዚህም ውስጥ አንደኛው ካለን ብናካፍል የተባለ አረጋውያንና የአእምሮ ህሙማንን የሚያግዝ የሚረዳ ድርጅት ነው። በወጣቶች የተሞላ በበጎ አድራጊ ወጣቶች የተሞላ ድርጅት ነው እና እኔም እዚች አንድ ቀን ከቆየው በዚች ጥንታዊት ከተማ ከቆየው ላይቀር የራሴን አስተዋጽኦ ማድረግ አለብኝ። እናንተም እንድታግዙ እንድታበረታቷቸው መልእክት ማስተላለፍ ስላለብኝ ዛሬ ተገኝቻለሁ። ውስጥ ገብተን ያለውን ነገር እናያለን፣ አረጋውያንን እናገኛለን፣ ስጦታችንን እንሰጣለን። እንኳን አደረሳችሁ፣ እንኳን ለአዲስ ዓመት አደረሳችሁ የሚለውን መልእክት እናስተላለፍላችኋለን። በጣም ደስ እንደሚላቸው አልጠራጠርም። ውስጥ ያለውን ፕሮግራም አብረን እንከታተላለን። ተመልካቾች በድጋሚ መልካም አዲስ ዓመት ይሁንላችሁ ለእናንተ። እንግባ። እሺ ተመልካቾች፣ እንግዲህ ውስጥ ያለውን ነገር ደግሞ ስለ ድርጅቱ አመሰራረት እና አንዳንድ ነገሮች ደግሞ እንዲነግረን በጎ ፈቃደኛ ከሆኑት ወጣቶች ውስጥ አንዱን አግኝተናል ማለት ነው። እሱ ይነግረናል። በቅድሚያ ስም ማን ይባላል? ስሜ ወርቅሽ ጥላው ይባላል። የተማረው ከዚሁ ጎንደር ነው። ጎንደር ቀበሌ ስጠኝ የምኖረው እና ካለ የምናካፍል ወደዚህ መካከል ስመጣ ያው ጓደኛዬ ነበር ይዞኝ የመጣ ለመጀመሪያ ጊዜ። ትንሽ ያየሁትን ነገር ልቤ ትንሽ አምኖ አልተቀበለውም። በጣም ውስጥ የተረብሾ ነበር በሰዓቱ እና ያው በቃ ሂጀም ከቤት እረፍት የለኝም ሀሳቤ ከነሶች ጋር ነበረ። እለት እለት እየመጣው ይህንን በቃ ይህንን መስል ተግባሮችን በመስራት እንደዚህ ገላ ማጠብ፣ ጥፍር ያደገባቸውን ጥፍራቸውን መቁረጥ፣ ጸጉራቸውን እንደዚሁ ንጽህናቸውን በማስጠበቅ ይህንን የአይነት ስራ እየሰራን ቆይተን ያው አሁን ወደ አንድ አመት ከምናምን ሁኛል ከዚሁ ካለው ማለት ነው ወደዚህ ከመጣው ማለት ነው። እና ያው ባለኝ ጊዜ በጣም ደስተኛ ነኝ። እያገለገልኩ ነው ብዬ አምናለሁ። ግን እየተገለገልኩ ነው ያለው ደግሞ እየተገለገልኩም እያገለገልኩም ነው ያለው። በጣም ደስተኛ ነኝ ከዚህ በመሆኑ። እና ያው ማዕከሉን አጠቃላይ ያለውን ሁኔታ ደግሞ ከወንድሜ ጋር እናሳያቸዋለን። እየዞርን ሰባት ክላሶች አሉ። እነዛን ሰባት ክላሶች ደግሞ እየዞርን አሳያቸዋለሁ ማለት ነው። በጣም ደስ ይላል። ምን ምን ስራዎች ነው እዚህ በዋናነት የሚሰሩት? ንጽህናቸውን መጠበቅ ከዚህ በዋናነት ያው የሚሰሩ ነገሮች በዋናነት ንጽህናቸውን መጠበቅ ነው። እንደዚሁ ከዚሁ ደግሞ ትሪት ማድረግ ነው የታመሙ ሰዎችን። እንደዚሁ ተስፋ በመቁረጥ ደግሞ ለስነ አእምሮ በሽታ ኃይለኛ ዲፕሬሽን ኃይለኛ ሀሳብ ስለሚኖር እነሱን ሰዎች ትሪት በማድረግ ነፃ ከሀሳብ ነፃ በማድረግ እንደዚሁ የታመሙትን ደግሞ ሆስፒታል ላይ በመውሰድ ሆስፒታል ላይ አስታማሚ የሌላቸውን ደግሞ ሆስፒታል ላይ በመሄድ በጎ ፈቃደኞችን በመሰብሰብ ሆስፒታል ላይ በመሄድ እኒህን ተግባር እንሰራለን። አስታማሚ ያጡትን ወገኖቻችን በማስታመም እንደዚሁም ከዛ በተጨማሪ ደግሞ ጎዳና ላይ ያሉት እናቶቻችን፣ አባቶቻችን፣ አረጋውያኖችን ደግሞ እሁድ እሁድ ሁልጊዜ መስቀል አደባባይ ላይ የሻወር አገልግሎት እንሰጣለን ማለት ነው። ንጽህናቸውን እናስጠብቃለን ማለት ነው። ይህንን ተግባር እናደርጋለን ሁልጊዜ ማለት ነው። በጣም ደስ ይላል። መቼ ነው የተመሰረተው የድርጅት? ማዕከሉ የተመሰረተ 2010 ሐምሌ 24 ቀን ነበር የተመሰረተው። ከተመሰረተ በኋላ ያው በሀሳብ ደረጃ ነበረ፣ ነገር ግን ቦታ አላገኘንም የነበረ ቤት አልነበረም። እነዚህ ሰዎች የምናሳረፍበት መጠለያ ቤት ስለነበራቸው የምናደርገው የነበረ ቅድም እንደነገርኩ ቤት ለቤት ላይ እየዞርን የምንረዳቸው ሰዎች አሉ። እንደዚሁም ፒያሳ ላይ መስቀል አደባባይ ሁሉ የንጽህና አገልግሎት የሻወር አገልግሎት እንሰጣለን እንደነገርኩ። እንደዚሁ እያደረግን ቆይተን
2011 ላይ ይሄን ቦታ መከተን በአመቱ ተቀበለናል ማለት ነው። በ2012 ላይ ተቀበልን። ጥር 3 ላይ አጠቃላይ ሰዎችን ወደዚህ ማስገባት ጀመርን። ከህፃናት እስከ አባቶች እና እንደዚሁም ወጣታም ሮዳማዎችን ጭምር ወደዚህ ማስገባት ጀምረናል ማለት ነው። እና ከዚህ ከገቡ በኋላ ደግሞ ምን ችሎ ሰው ባለው ነገር ካለብን እናካፍል ያለው ሰው ካለው ነገር ላይ እንዲያካፍል ነው። እኛ በህይወት እስካለን ነገር ነው እኛ በህይወት እስካለን የተሰጡ ስጦታዎች አሉ። እነዚህን ስጦታዎች ጊዜ፣ እውቀት፣ ጉልበት፣ ፍቅር እነዚህ ስጦታዎች ተሰጥተውናል እና በከንቱ እንዳናሳልፋቸው ደግሞ ካለን እናካፍል ብለን ተሰጥተናል ማለት ነው። ሰው በገንዘብ ድጋፍ ስላደረገ ወይም አልባሳት ስለሰጠ ምግብ ስለሰጠ ያ ሰው ሁሉም ማለት አይቻልም እና የግድ ደግሞ ጊዜ መስጠት ይኖርበታል፣ ፍቅር መስጠት ይኖርበታል። ጊዜ፣ ጉልበት፣ እውቀት መስጠት ማለት ለእነዚህ ሰዎች ትልቅ ለውጥ ይሆናል፣ ትልቅ ስጦታ ይሆናል ማለት ነው። እና ማዕከሉ ስንነ የሰራናቸው ክፍል ሁለት ክላሶች ናቸው። የወንድና የሴት የከፈልናቸው ክፍል። ከዛ እንደዚህ ማዕከሉ እውቅና ሲያገኝ ሰውም ሀሳቡ በጎ ፈቃደኞች ሲያበረታቱን እያበረታቱ ሰው ካለው ነገር ላይ እየሰጠን ሚስማር ያለው ሚስማር፣ ቆርቆሮ ያለው ቆርቆሮ፣ እንጨት ያለው እንጨት እየሰጠን የተሰሩ ክላሶች ናቸው። አሁን ለዚህ የበቁት ሰው በጎ ፈቃደኞች በሚያደርጉልን ትንሽ ናት ብለው ሳይንቁ በሚያደርጉልን ነገር የተሰራ ነው ማለት ነው። በመንግስት ምንም አይነት ቋሚ ድጋፍ የለንም፣ ከውጭም ምንም አይነት ፈንድ የለንም። ነገር ግን በዚሁ ደግሞ በጎ ፈቃደኞች በሚሰጡ ነገር እንደነገርኩ ሳትልቅ ትንሽ ላትሳትል በምታረጋት ነገር የነዚህ ሰዎች የነዚህ እናቶቻችን የአባቶቻችን ህይወት እያንሰራናላቸው ነው ያለው፣ ነጋቸውን እያሳመሩላቸው ነው ያለና በጣም ደስ የሚል ስራ ነው የምትሰሩት። በአሁኑ ሰዓት ስንት ምን ያህል ሰዎች ነው እያረዳችሁ ያላችሁ? አሁን ከዚህ ከ256 በላይ አሉ፣ ከህፃናት ጋር ጨምሮ እንደዚሁም ቤት ለቤት የምንረዳቸው አሉ። ፒያሳ ላይ እንዳልኩ የሻወር አገልግሎት የምንሰጣቸው እነሱን ጨምሮ እስከ 600 ይደርሳሉ። አሁን ጠቅላላ በጣም ብዙ ነው። ይህንም እንግዲህ ምንም አይነት ፈንድ ሳይኖራቸው በጎ አድራጊ ሰዎች፣ በአጋጣሚ የተገኙ ሰዎች በሚያደርጉት አስተዋጽኦ ማለት ነው። እና ይሄ ለእናንተ ትልቅ እንትን ነው፣ ትልቅ የዚህ አዲስ ዓመት ጥያቄ ነው። እኔ ለእነዚህ ሰዎች ምን አደረጉ፣ በእኔ ምን አደረጉ ብላችሁ ራሳችሁን ጠይቁ ያስፈልጋል። በጣም ብዙ የተቸገሩ ሰዎችን ነው እያገዙ ያሉት፣ ግን ምንም ቋሚ የሆነ መተዳደሪያ የላቸውም። እና እባካችሁ በዚህ አጋጣሚ ለሁላችሁም የማስተላለፈው የአዲስ ዓመት መልእክቴ ነው። እባካችሁ በቻላችሁት አቅም ይሄንን ድርጅት እንድትረዱ እያልኩ ለምናችኋለሁ፣ ጠይቃችኋለሁ። በቻላችሁት ቁሳቁስ ያለው በቁሳቁስ፣ ገንዘብ ያለው በገንዘብ፣ እውቀት ያለው በእውቀቱ፣ በሌሎችም ነገሮች በማማከርም ሊሆን ይችላል፣ ሌሎች ነገሮችን በመስራት ሊሆን ይችላል። የሚገኙት ጎንደር ከተማ ሸዋ ዳቦ ቀበሌ 18 ሸዋ ዳቦ በአምባ ሰፈር ላይ ወረድ ብላችሁ ብትመጡ ካለ የምናካፍል ብትሉ ስቲከር ላይ ተለጥፎ ታገኛላችሁ። ሌላም ሰዎች ላይ ብትጠይቁ ታገኝታላችሁ ማለት ነው። ካለን ብናካፍል የሚባል ድርጅት ነው። አረጋውያንና አእምሮ ህሙማንም ሴቶችንም ወንዶችንም ህጻናትንም ጨምሮ የሚረዳ ነው። በጣም ጥሩ ስራ ነው የምትሰሩት። እንደው ምናልባት ሰው እዚህ ማገዝ ተመልካቾቻችን ማገዝ ቢፈልጉ የባንክ አካውንት ቁጥር አላችሁ? ስንት ነው ቁጥር? ቁጥሩን እንጽፍላችኋለን። ተመልካቾች እንግዲህ ይሄ የእነሱ ስቲከር ነው። ይሄ በደንብ ይታያችኋል። እንግዲህ ይኸው አካውንት ቁጥሩም ስልክ ቁጥራቸውም ሌሎች ነገሮችን በሙሉ እዚህ ጋር ማግኘት ይቻላል። እንግዲህ በድጋሚ ለመናገር ያህል እስኪ አንተ ንገራቸው፣ አንዴ እሱ ይንገራቸው። እሺ፣ ያው የኢትዮጵያ ንግድ ባንክ ቁጥራችን 1026 33 59 0023 እንደገና ለመድገም 1026 33 59 02 3 ምናልባት እነሱ እንትን እንዲሉት እንድታዩት ተመልካቾቼ ይላችሁ። ይሄ ነው። በዚህ አካውንት ቁጥር እነሱን ማገዝ ትችላላችሁ ማለት ነው። በሀገርም በሀገር ውስጥም ከሀገር ውጭም ያላችሁ እንግዲህ በዚህ አካውንት የምትችሉትን ያህል አስተዋጽኦ አድርጉ፣ የአዲስ ዓመት ስጦታችሁን አበርክቱ ማለት እፈልጋለሁ። እንግዲህ የምትሰሩት ነገር መልካም ስለሆነ
በጣም አመሰግናችኋለሁ በእውነት በጣም ጥሩ ስራ ነው የምትሰሩት ለጎንደር ከተማ እናንተ በጣም አራያ የምትሆኑ ጎንደር ከተማ ውስጥ ላሉት ለሌሎችም ወጣቶች ጎንደርም ውጭ ላሉት ሁሉ አራያ የምትሆኑ ወጣቶች ናችሁና እኔ በጣም በምትሰሩት ስራ በጣም ደስቻለሁ እግዚአብሔር ያክብራችሁ ነው የምለው ተመልካቾች መልእክቱን ሰምታችኋል እንዳትረሷቸው እናንተን እጅ ይጠብቃሉ እባካችሁ እንኳን አደረሳችሁ ማለት ፈልጋለሁ አንድ ጊዜ እስኪ በጎ አድራጊ እንትኖች አይደለም እናንተ ከእናንተ ውጭ አለ ሌላ ማን ትባላለህ ከሱ ልጀምር አብርሃም ሙራ አብርሃም ድምፅን ጨመራል እሺ አብርሃም ወርቅ ይባላል አብርሃም ወርቅ ይባላል ዳዊት ይባላል አብርሃም እሸቱ ስጦታው ይባላል ስንታዬ ይባላል ከእናንተ ውጭ ሌላ አለ ያው ካሜራውን የያዘልን እሱም እንደዚሁ በጎ አድራጊ በጎ ስራ ከሚሰሩት ወጣቶች አሉ ታያቸው ይባላል ማለት ነው እና እነዚህ ወጣቶች ናቸው እንግዲህ ይህን ሁሉ የሚያስተዳድሩት ዙሪያውን ማየት ትችላላቸው አሳያቸው እነዚህ ወጣቶች ሁሉ አረጋውያንም ህጻናትንም የአእምሮ ህሙማንም ሁሉ የሚረዱት እነዚህ ናቸው እንግዲህ እና በዚህ መልካም ስራችሁ እንድትቀጥሉበት አሁንም እጠይቃችኋለሁ ሌሎች ሰዎችም እናንተን ለማገዝ ይመጣሉ ብዬ ተስፋ አደርጋለሁ እንደሚመጡ እርግጠኛ ነኝ እኛም እንግዲህ ወደዚህ ስንመጣ ባዶ እጃችንን መምጣት አልፈለግንም ያስ እኔ አንድ ቀን ነው ቆየውና በቻልነው አቅም የሆነ ነገር ማድረግ አለብን ብለን ስላሰብ አዲስ አመትም ስለመጣ አዲስ አመት ዋዜማም ስለሆነ ወቁ ሁለት በጎችን ገዝተን ለዚህ ድርጅት ማስረከብ ወደናል ማለት ነውና ተሰሩ እሺ እኛም እንግዲህ ተመልካቾቻችን ወደዚህ ድርጅት ስንመጣ ያው እንኳን አደረሳችሁም ለማለት አዲስ አመት ዋዜማ ላይ ስለሆነ ያለ ነው ሁለት በጎችን ገስተን አስረክበናል ማለት ነው እንግዲህ የኛን አራያ ተከተላችሁ ተመልካቾች እናንተም እነዚህን የተቸገሩ ወገኖቻችንን እንድትታግዙ እንድትረዱ እንድትደግፉ መልእክቴን ማስተላለፍ ፈልጋለሁ እንደው በስተመጨረሻ አንድ አባት አሉ እሚመጣው እሳቸው መረቃውን እንለያያለን ማለት ነው ተመልካቾች አውዳመቱ ዘመድ ይናችሁ በራሳችሁ ታደጋችሁ ታማኝ ይበያችሁ በጎ ፈቃደኛችሁ እድሜያቸው ነረጅም ጀራቸው ሰፊ አድርግልን እናንተ እንደሰጣችሁ ሙስናው እነዚህ አቋቋሚዎች አባቶቻችን አቶ ዳይታየ ነው በየነ አቶ አስረስ ደረጀ ብርሃኒ ሰላም ያቆይልን እናትና አባቱ ነው ይሁላ ድዊ ያስተማሙ እያጠው እያሉ ያስተዳደሩን እነሱ ናቸው የሞት ነው ተነስተናል ቁመን እየተነጋገርን ነው እግዚአብሔር ስጥልን ሰላም ያቆይልን ዙራችሁ መታችሁ እንዘክርልን ነው ሆኑ እግዚአብሔር ስጥልን አባት አለም እግዚአብሔር ስጥልን አሜን ባለም በደስታ አምራችሁ ለዘላለም ይስጥልን አሜን ክብር ነው ይሄ
ሁሉና ጤና እድሜን ስጣችሁ ለዘላለም አባት አለም የነፍስን ፈጣሪ እግዚአብሔር ይየ ባለም በደስታ ኑራችሁ አባት አለም አሜን ይርስጥልን አሜን። እንግዲህ ሁላችሁንም እንኳን አደረሳችሁ መልካም አዲስ አመት መልካም ቅዱስ ዮሐንስ ይሁንላችሁ አሜን። ወዳችኋለሁ። እንግዲህ መጠን እንጠይቃችኋለን። እሺ ድጋሚን እንመለሳለን። እሺ እንግዲህ አባታችን የመጨረሻ ማሳረጃ ምረቃ ትንሉና ከዛ በኋላ እንጨርሳለን ማለት ነው። ያው ጉዳዩ እንደሰማችሁት ይመስላል። እግዚአብሔር ይስጥልን። እግዚአብሔር አምላካችንም ከነዳያኖች ከደካሞች ጋራ ይገኛለው። ፈጣሪያችን ኢየሱስ ክርስቶስ በጣም ብዙ ጸጋ ካላቸው ብዙ ጤና ካላቸው ጋር ሳይሆን ከነዚህ እንደነዚህ ካሉ ደካሞች ጋር ነው ያለና አምላካችን ፈጣሪያችን ኢየሱስ ክርስቶስ ደግሞ እነዚህም የሚረዱትን ተራዲያን መልአክ ይዘዝልን ለነሱ ይጠብቅልን። አምላካችን እንግዲህ እንደ መጽሐፉ ቃል ይሄ ወንድማችን ሀቡ ሆረክሙ የሚለውን መጽሐፍ ይዞ ስጡ ይሰጣችኋል የሚለውን የመጽሐፍ ቃል ይዞ እንደዚሁ አረጋን እየረዳ ብዙ ጊዜ በማስተባበርና በመርዳት ያስተባብላል ይረዳልና እግዚአብሔር ደግሞ ካንተ ጋር ይሁን ሰብርቦናል ይፈጽምልን። እንደዚህ ደግሞ በዚህ በድርጅቱ መሃል ሆናችሁ የምታገለግሏቸው እነዚህን አባቶች ይኸው እዛ እንደምናየውም አንዱ ፀጉር እያስተካከለ ይገኛል። እንደዚሁ እያስተካከላችሁ እንደዚህ የምትረዱ ወጣቶችን ደግሞ የወጣትነት ዘመናችሁን ፈጣሪ ባርክላችሁ። አምላካችን በጭር ዓመት የሰላም የደስታ በረከት ይበልልን። እንዲሁም ከእነዚህ ደካሞች አባቶቻችን እናቶቻችን ጋር ሆነን የምናሳልፈው ያደርግልን። አምላካችን ሌሎችም በእግዚአብሔር ስም አንድ መልእክት ለሌላው ህዝብም የምሰጠው በጣም እዚህ ድርጅት ገብታችሁ ስታዩት ያሳዝናል፣ ልብን ይሰብራል። ብዙ ነገሮች አሉትና ሌሎቻችሁም በእግዚአብሔር ስም አደራ እነዚህን ዘልቃችሁ እንድታያቸው እያልኩ እያሳሰብኩኝ አምላካችን እግዚአብሔር አምላካችን ሀገራችን ኢትዮጵያን ይባርክልን፣ ሰላም ያድርግልን። አምላካችን እግዚአብሔር ባርክልን፣ በሰላም ያደርሳችሁ እግዚአብሔር ይስጥልን። እናመሰግናለን። እናመሰግናለን። ተመልካቾች መልካም ጊዜ ይሁንላችሁ። ብናካፍል የህፃናት የአረጋውያን የአእምሮ ህመምተኞችን መርጃ ድርጅት እንዳትቀሩ። እናንተም የቤት ስራችሁን ተወጡላለሁ። መልካም ጊዜ ይሁን። መልካም አዲስ አመት። ቻው።